ሰላም የፕራክቲካል ድሪም ተከታታዮች ዛሬ ከቀጣዩ ፓርት የዩኒት 3 መጨረሻ ይጀላችሁ መጥቻለሁ። በዛሬው ክፍል ምናየው ምንድነው ስለ አንሸንት ግሬስ ስለ ሮም ኤንድ ስለ ክርስቲያኒቲ እናያለን። በዚህ ቻፕተር 3 ያልቃል ማለት ነው። እንደተለመደው ይሄ ኖት ከቪዲዮ ስር ሊንክ አስቀምጥላችኋለሁ። በዛ ሊንክ ይሄንን ኖት ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከፈለጋችሁ በስልካችሁ PDF-ን መጠቀም ትችላላችሁ። ከፈለጋችሁም ደግሞ ፕሪንት አድርጋችሁ መጠቀም ትችላላችሁ። ኤኒዌይ ወደ ትምህርቱ እንሄዳለን ማለት ነው። ሶ ቱዴይ የምናየው ስለ አንሸንት ኢሮፕ ግሬስ ነው ማለት ነው። አንሸንት ግሬስ ወዝ ዘ በርዝ ፕሌስ ኦፍ ዌስተርን ሲቪላይዜሽን አባውት 2500 ይርስ ኤጎ። የዌስተርን ሲቪላይዜሽን መገኛ ወይም መነሻ ነች ተብላ ነው የምትታሰበው። በጀመሪያ ከማፑ ብንጀምር እንደምትመለከቱት አንሸንት ግሬስ የምትባለው እዚህ አካባቢ ነው። ሜጀር የሚታወቁት የአንሸንት ግሬስ ወይም የግሪክ ሲቲዎች ማን ናቸው? ስፓርታ ኤንድ አቴንስ ናቸው ማለት ነው። እና ለዛ ነው ምስሉን ያስቀመጥኩላችሁ። ሶ ግሪክ ሲቪላይዜሽን ዴቨሎፕድ ቺፍሊ ኢን ስሞል ሲቲ ስቴት። እና የግሪክ ሲቪላይዜሽን ብዙ ጊዜ ስሞል ሲቲ ስቴቶች ነበሩ፣ ዊች ሚንስ አንድ ሴንትራል የሆነ ነገር ሲሆን እዚህም እዛም ያሉ ስሞል የሆኑ ሲቲ ስቴቶች ነበሩ። ከተማ ሆነው የራሳቸውን መንግስቶች እንደ መንግስት አክት የሚያደርጉ ከተሞች ነበሩ ማለት ነው። ኤሲስ ምን ይላል እዚህ ጋር? A city state consists of a city or a town and the surrounding village and farmland. The Greek city state were called polis. የግሪክ ሲቲ ስቴቶች ፖሊስ ተብለው ይጠሩ ነበረ። እና ብዙ ጊዜ ሲቲ ስቴት የሚባለው ዋና ከተማ ሆኖ ዙሪያውን ደግሞ የተለያዩ ቪሌጆች ያሉት እንደገና ደግሞ የእርሻ ቦታዎች ያሉት ከሆነ ሲቲ ስቴት ይባላል ማለት ነው። A small group of wealthy men governed most city state of ancient Greece. So በግሪክ ጊዜ እነዚህን ሲቲ ስቴቶች ያስተዳድሩ የነበረው በድሮ ጊዜ ምን እነማን ናቸው? የተወሰኑ ሰዎች ናቸው። እነዚህ ሰዎች ሀብታም የሆኑ የተወሰኑ group of peoples ነበሩ እነዚህን ሲቲ ስቴቶች የሚያስተዳድሩት። እና this form of government in which a few people rule is called oligarchy. ስለዚህ የተወሰኑ ሰዎች የሚመሩበት አይነት የመንግስት አይነት ኦሊጋርኪ ተብሎ ይጠራል ማለት ነው። ምን ይላል? ዱሪንግ ዘ ሲክስ ሴንቸሪ ቢሲ ሰም ሲቲ ስቴት ቢጋን ቱ ሙቭ ቱዋርድ ዲሞክራሲ። ልክ በስድስተኛው ሴንቸሪ ቢሲ ላይ አንዳንድ ሲቲ ስቴቶች ግን ወደ ምን እየሄዱ መጡ? ወደ ዲሞክራሲ። ዘይ ግራንትድ ሲቲዝንስ ኤክሰፕት ውመን ኤንድ ስሌቭ ዘ ራይት ቱ ቮት ኦን የገቨርንመንት ፖሊሲስ ሆልድ ፖለቲካል ኦፊስ ኤንድ ሰርቭ ኦን ጀሪ። ስለዚህ ከጊዜ በኋላ ከስድስተኛው ሴንቸሪ ቢሲ በኋላ አንዳንድ ሲቲ ስቴቶች ወደ ዲሞክራሲ መጡ፣ ሲቲዝንሽፕ መስጠት ጀመሩ ከሴቶችና ከስሌቮች በስተቀር። የገቨርንመንት ፖሊሲ ላይ እንዲሁም ፖለቲካል ኦፊስ ላይ የተለያዩ ጀሪ ላይ ፍርድ አሰጣጥ ስርዓት ላይ እነዚህ ሲቲዝኖች ይሳተፉ ነበር ማለት ነው። ዘ ሞስት አድቫንስድ ሲቲ ስቴት በግሪስ ጊዜ የነበሩት ማና ማን ናቸው? አቴንስና ስፓርታ ነው። ከሁለቱ ደግሞ ሞር ደግሞ ላርጀስት የምትባለው አቴንስ ስትሆን በውስጧ ከ25 ሺህ እስከ 40 ሺህ ሲቲዝኖችን ትይዝ ነበር ማለት ነው። እና አቴንስ ሀድ ኤ ጉድ ኦሊቭ ኦይል ኤንድ ዋይን በት ሊትል ጉድ ላንድ ፎር ግሬን። አቴንስ ለእርሻ የሚሆን በቂ ቦታ አልነበራትም ነው የሚለው። በት አቴንያንስ ሆል ስትሮንግ ናቫል ፓወር ነበራቸው፣ ወይም ደግሞ የባህር ላይ ኃይላቸው በጣም ጠንካራ ነበረ ማለት ነው። ሰው ቀጣይ ምን ኮምፔር የሚያደርገው መጽሐፋችሁ የግሬን 11 መጽሐፋችሁ ምንድነው ኮምፔር የሚያደርገው በአቴን ዲሞክራሲና በሪፕሬዘንታቲቭ ዲሞክራሲ መካከል ምን ልዩነት አለ? የአቴኒያን ዲሞክራሲ ሌላኛው ስሙ ዳይሬክት ዲሞክራሲ ወይም ፒውር ዲሞክራሲ ይባላል። ዘ ፓወር ኦፍ ሜኪንግ ዲሲሽንስ ኢዝ ኤክሰርሳይዝድ ባይ ዘ ፒፕል ዳይሬክትሊ። ሶ ምንድነው የሚለው ዲሲሽን ሜኪንግ ቀጥታ በሰዎቹ ሲቲዝን በተባሉት ነው ፕራክቲስ የሚደረገው። ኖ ሪፕሬዘንታቲቭ የሚወከል ሰው የለም። በአቴኒያን ዲሞክራሲ ጊዜ የሚወከል ሰው አልነበረም። ሬር ዲ ቱ ዘ ዲፊካልቲ ኦፍ ጌቲንግ ኦል ዘ ፒፕል ኦፍ ኤ ሰርቴን ቴሪቶሪ ኢን ዋን ፕሌስ። አቴኒያን ዲሞክራሲ ወይም ዳይሬክት ዲሞክራሲ አፕላይ ለማድረግ ከባድ ነው፣ ምክንያቱም ሁሉንም ሰው በአንድ ቦታ መሰብሰብ በጣም ከባድ ነው። አስባችሁታል? አሁን ኢትዮጵያ ውስጥ ያለውን ሰው ዲሲሽን ለመወሰን ሁሉም ሲቲዝን አንድ ቦታ ይምጣ ቢባል ኢትስ ኢምፖሲብል ማለት ነው። ሌላ ምን ይላል? All direct democracies to date had been relatively small communities, usually city states. ብዙ ጊዜ ዳይሬክት ዲሞክራሲ ወይም አቴኒያን ዲሞክራሲ ወይም ፒውር ዲሞክራሲ ናፕላይ የሚያደርጉት በጣም ስሞል ሲቲ ስቴቶች ናቸው፣ ትንሽዬ የሆኑ ከተሞች ናቸው። ሲቲዝንስ ዘምሰልፍስ ዌር ኤ ሜምበር ኦፍ ዘ ሌጅስሌቸር። ራሳቸው ሲቲዝኖቹ
የህግ አስፈጻሚው ወይም የሌጅስሌቸሩ አባል ናቸው። ህግ ሲወጣ ኤቭሪቲንግ ህግ ሲወሰን አብረው ይሳተፋሉ። ወመን ዲናይድ ቮቲንግ ኤን አዘር ራይት በአቴኒያን ዲሞክራሲ ሴቶች መብት አልነበራቸው። እንደገና ደግሞ ስሌቨሪ ዋዝ ፐርሚትድ ባርነት ይፈቀድ ነበር ማለት ነው። ሶ መጻፋቹ ከዛ ምን ያደርጋል? ይሄንን የአቴኒያን ዲሞክራሲ ከሞደርን ዲሞክራሲ ጋር ኮምፔር ያደርጋል። ሞደርን ዲሞክራሲንን ማስረዳት አይጠበቅብኝም። ሞደርን ዲሞክራሲ ሪፕሬዘንታቲቭዎች አሉት። የዳይሬክት ሪፕሬዘንታቲቭም ላይም የሚወስደው ነገር አለ። እንደ ሪፈረንደም አይነት ያሉ አይዲያዎችን ማለትም አሁን ለምሳሌ ኢትዮጵያ ውስጥ የህዝብ ተወካዮች ምክር ቤት ብትሄዱ የምታገኙት ተወካዮች በአጠቃላይ ህዝቡ ላይ ካሉት ሪፕሬዘንታቲቭ ናቸው። which means ለምሳሌ በዛ የሚለው ብሄር በዛ ያለ የተወካይ ይኖራል ህዝብ ተወካዮች ምክር ቤት። ይሄ አይዲያ ከዳይሬክት ዲሞክራሲ የተወሰደ አይዲያ ነው። anyway citizens elect legislator to represent them በዳይሬክት ዲሞክራሲ ጊዜ ህግ አስፈጻሚውን ትመርጡታላችሁ እንጂ እናንተ እንደ ህግ አስፈጻሚ አክት አታደርጉም። ሌላኛው ግልጽ በሆነ መንገድ ሴቶችም በዳይሬክት ዲሞክራሲ ጊዜ መብት አላቸው፣ እንዲሁም ደግሞ ስሌቨሪ ደግሞ አይፈቀድም። ይሄ ልዩነቱ ነው። ሌላኛው the most notable was Athenian democracy all Athenian citizens could attend and speak and vote. የሁሉም አቴናዎች ይሰበሰቡ ነበር። ይሄ አሴምብሊ ይባላል። ስብሰባ ማለት ነው። አሴምብሊ ባጭሩ እዚህ ጋር የምታዩት እሱ ነው ማለት ነው። ሰው ቀጣይ ምን ይላል? The assembly passed laws and determined government policies. It also elect Athenian general. So assembly ህዝቡ citizen የተባሉት የተመረጡት ሰዎች ይመጡና Athenian generalን ይመርጣሉ። Each year the citizen draw a lot to elect council which duty was to run the day-to-day business of the government and prepare bills that the assembly debated and voted on. ስለዚህ ከአቴኒያን ጀነራሉ በተጨማሪም ካውንስሎች ይመረጣሉ፣ እንዲሁም ደግሞ ጁሮረርስ ይመረጣሉ። ጁሮረርስ የሚባሉት ፍርድ የሚሰጡት ናቸው ማለት ነው። ሌላኛው አቴን የግሪክን ሲቪላይዜሽን ለየት የሚያደርገው በጣም ፌመስ የሆኑ ሳይንቲስቶች የነበሩባት ነው። እንደ ሶክራተስ፣ ፕሉቶ፣ አርስቶትል የመሰሉ በጣም ፌመስ የሆኑ ሰዎች የተገኘበት ሲቪላይዜሽን ነበር ማለት ነው። ከዛም በተጨማሪ ደግሞ በአርት ላይ እንደ እዚህ ጋር ስሙ እንዴት እንደሚነበብ አላቅም፣ እንደ ሶፍክሌስ እንደዚህ በጣም ፌመስ የሆኑ ሰዎች ነበሩ በአርት። እንደገና ደግሞ በሂስትሪ የምናውቀው ፋዘር ኦፍ ሂስትሪ ሄሮዳተስ አለ፣ እንዲሁም ደግሞ ሂፖክራተስ በሜዲሲን። እነዚህ ሰዎች እንዳለ የመጡት በአንሸንት ግሪክ ጊዜ ነው ማለት ነው። ቀጣይ ደግሞ የምናየው ስለ ኢንድ ኦፍ አቴንስ ነው የሚያወራው። ዊች ሳይስ ዘ ግሎሪ ዴይ ኦፍ አቴንስ ኢንድድ ዊዝ አውትብሬክ ኦፍ ዘ ፔሎፖኔሲያን ዋር in which the Athenians was defeated by Sparta. So the Peloponnesian War Athens civilization Athens glory አልቋል። ይሄም የሆነበት ምክንያት በስፓርታ ስለተሸነፉ ነው። አንድ ነገር እዚህ ጋር ኖቲስ እንድታረጉ የምፈልገው ኦፍ ኮርስ አቴንስም ስፓርታም የሚገኙት በግሪክ ሲቪላይዜሽን ውስጥ ነው። ግን እንደነገርኳችሁ they were different city states የተለያዩ ሲቲ ስቴቶች ነበሩ አቴንና ስፓርታ። ፕላስ ደግሞ ኮምፕሊትሊ የሚለያዩ ሲቲ ስቴቶች ነበሩ። ቢኮዝ አቴንስ እንደምታውቁት ሞር ዲሞክራቲክ ነች። ዲሞክራቲክ አይዲያዎች፣ ሊበራል የሆነ አይዲያዎች የሚንጸባረቁባት ነበረች። ኦን ዘ አዘር ሳይድ ስፓርታ ደግሞ በሚሊተሪ አቺቭመንት እንደገና ደግሞ ሞር የሚተዳደሩት በሚሊተሪና ኢምፓየር የሚመስል ነገር ያላቸው ናቸው። እና የጦርነታቸውም ሪዝን ልዩነታቸው ነበረ። ኢን ዘ ኢንድ ያው አቴን ተሸንፋ የአቴን ሲቪላይዜሽን ጠፍቷል ማለት ነው። እዚህ ጋር ምስሉ ላይ የምትመለከቱት ዘ ሞስት ፌመስ የግሪክ አርኪቴክቸር ፓርቴኖን የሚባለው ነው ማለት ነው። እዚህ ጋር ምን ይላል? ዘ ሊዲንግ ግሪክ አርኪቴክቸር ኤንድ ስካልፕቸርስ ቢልዲንግ ፓርቴኖን ኦን አክሮፖሊስ። አክሮፖሊስ የሚለው እዚህ ጋር ፓርቴኖኑ የተሰራበት ነው። ፓርቴኖን ድሮ የግሪኮች አምላካቸውን ያመልኩበት የነበረ ህንፃ ነው ማለት ነው። እና ፓርቴኖን ይሄ ነው። አክሮፖሊስ ደግሞ የሚባለው ይሄ ህንፃው የተሰራበት እታች ያለው መሬት ነው ማለት ነው። ሶ ስለ አንሸንት ግሪስ ቀጣይ ምንድን ነው የሚያወራው? ምን ይላል? ማክዶኒያ ኤ ካንትሪ ኖርት ኦፍ ግሪስ ዋዝ ቢካሚንግ ስትሮንገር አስ የግሪክ ሲቲ ስቴት ግሮ ዊከር። ስለዚህ የግሪክ ሲቲ ስቴቶች እየደከሙ በመጡ ቁጥር ማክዶኒያ አት ዘ ኖርዝ ኦፍ ግሪስ
በጣም ያደገች ነበረችና ፊሊፕስ ሰከንድ ኪንግ ኦፍ ማክዶኒያ ሴት አውት ቱ ኮንኩር ግሪስ። ስለዚህ ፊሊፕስ ሰከንድ የሚባለው የማክዶኒያ ንጉስ ግሪስን ለመቆጣጠር መጣ። The independence of Greece city state ended in 338 BC when Philip's force, I think, or sir, the second defeated them and brought them all under his control. ስለዚህ ፊሊፕ ዘ ሰከንድ ግሪስን ሙሉ በሙሉ በሲቆጣጠራት የግሪስ ሲቪላይዜሽን እዛን ጊዜ አለቀ። ማክዶኒያ የቱ ጋር ነች ብላችሁ ለምትጠይቁ እዚሁ ማፕ ላይ አለላችሁ። ኖርዝ ኦፍ ግሪስ ከግሪስ በኖርዝ በኩል እዚህ ጋር ማክዶኒያን ታገኛላችሁ። ከዛ ነው የመጣው ማለት ነው። ዘን ስቶሪው ምንድነው የሚያወራው? አሌክዛንደር ዘ ግሬት የፊሊፕስ ሰን የሆነ አሌክዛንደር ዘ ግሬት ሌድ ኤ ግሪክ ኤንድ ማክዶኒያ አርሚ ኤን ኮንከርድ ዘ ኢንታየር ፐርሺያን አርሚ። ስለዚህ እንግዲህ በአባቱ በፊሊፕስ ጊዜ ኦልሬዲ ግሪክ ተይዛለች። ስለዚህ የግሪክና የማክዶኒያንን አርሚ ይዞ ፐርሺያን ተቆጣጠረ ማለት ነው። በዚህ ጊዜ ዘ ስፕሪድ ኦፍ ግሪክ አይዲያስ ኤንድ ላንጉዌጅ ኢን ኢጅፕት ኤንድ ዘ ኒር ኢስት። ስለዚህ የእሱ አርሚ ብዙ ቦታ በያዘ ቁጥር የግሪክ አይዲዮሎጂ የግሪክ አስተምሮ እየተስፋፋ መጣ ማለት ነው። ከዛ በኋላ ምንድን ነው የሚለው? አሌክዛንደር ዳይድ ኢን 323 ቢሲ። በ323 ቢሲ አሌክዛንደር ሲሞት ስቲል ግሪክ ግን በማክዶኒያን ኮንትሮል ውስጥ ነበረች ማለት ነው። እና ከአሌክዛንደሪያ ሞት እስከ ሮማኖች ግሪክን መጥተው እስከሚቆጣጠሩበት ጊዜ ያለው ጊዜ ሄለኒስቲክ ኤጅ ይባላል። ኢን ዊች ይሄ ፔሪድ የሚታወቀው በምንድን ነው? የግሪክ ሲቪላይዜሽን ያደገበት እንዲሁም ደግሞ የተስፋፋበት ጊዜ እንደነበረ ነው የሚታወቀው። ዋናው ነገር ሄለኒስቲክ ኤጅ የሚባለው ከአሌክዛንደር ዘ ግሬት ከሞተበት እስከ ሮማኖች መጥተው ግሪክን እስከተቆጣጠሩበት ጊዜ ማለት ነው። ሶ በአጠቃላይ የመጨረሻው ቻፕተር የሚያወራው ስለምንድን ነው? እንዴት አንሸንት ግሪክ ሲቪላይዜሽን ለዌስተርን ሲቪላይዜሽን መሰረት እንደነበረ፣ ለሞደርን ዲሞክራሲ እንዲሁም ደግሞ ለባዮሎጂ፣ ለጂኦሜትሪ፣ ለተለያዩ ዘርፎች ላይ ትልቅ ተጽዕኖ አድርገው ነበር ነው። ሶ በዚህ የአንሸንት ግሪክ ወይም ግሪክ ሲቪላይዜሽን ያልቃል ማለት ነው። ሶ ቀጣይ ፓርት ስንሄድ ስለ ሮም ኤንድ ሮማን ኢምፓየር ነው የምናየው። According to Roman legend, twin brothers Romulus and Remus established a settlement in 753 BC. ያ ሁለት ብራዘሮች ናቸው ለመጀመሪያ ጊዜ በ753 BC ላይ ሮማንን የመሰረቷት የሚባል አለ። The first known settlers of ancient Rome lived in Palatine Hill about 1000 BC. 1000 BC ላይ የመጀመሪያ ጊዜ የሚታወቁት የሮማን ሴትለሮች እዛ ኖረው ነበር ነው የሚለው። እና ላቲኖች ነበሩ። The people were called Latin. ሮም ቦታ ላይ የሚኖሩት ለመጀመሪያ ጊዜ የሚታወቁት ሰዎች ላቲኖች ናቸው። Latin also inhabited many neighboring towns in the Latium, the region surrounding Rome. ስለዚህ ሮምን ሰራውንድ ባደረገው ቦታ ላይ እንዳለ የላቲን ህዝቦች ይኖሩ ነበር ማለት ነው። ሮም currently ያው ካፒታል ሲቲ ኦፍ ኢታሊ የጣሊያን ካፒታል ሲቲ ስለሆነች ያው የሮም ሲቪላይዜሽን የት እንደነበር አይጠፋችሁም። anyway about 6600 BC other towns in Latium came under the control of Etruscans የሚባሉት መጡና ሮም ላይ ይኖሩ የነበሩትን የላቲን ህዝብ ተቆጣጠሩት። እና ምንድነው እነዚህ ትሩስካንስ የሚባሉት ሰዎች they had the most advanced civilization in Italy በኢጣሊ በጣም አድቫንስድ የሆነ ሲቪላይዜሽን ነበራቸው። መጣው የላቲኖች ቦታ ላይ ሮም ላይ they built roads, temples and public buildings የተለያዩ መንገዶችን ህንጻዎችን መስራት ጀመሩ። they promoted trade ንግድን አስፋፉ። introduced the idea of citizen assembly የሰዎች መሰብሰብን አይዲያን ራሱ ለሮም ያመጡት ሌሎች ሰዎች ናቸው ትሩስካንስ የሚባሉት ናቸው። እና under the Truscans rule Rome grew from a village of farmer and shepherd into a prosperous city በትሩስካንስ ጊዜ ሮም ከአንድ ተራ ቪሌጅነት ተቀይራ ወደ አደገች ሲቲ ወደ prosperous ወደ ሆነ ሲቲ ተቀየረች ማለት ነው። ከዛ ከጊዜ በኋላ በ509 BC ሮም ውስጥ የነበሩት ሰዎች ትሩስካኖችን አስወጥተው ሮማን ሪፐብሊክን መሰረቱ ማለት ነው። ሶ ቀጣይ የምናየው ስለ ሮማን ሪፐብሊክ ነው ማለት ነው። ሶ ዘ ሮማን ሪፐብሊክ ኬፕት ሜኒ ፊቸርስ ኦፍ ዘ ኤርሊየር ሲስተም ኢንክሉዲንግ ዘ ሴኔት ኤንድ ዘ ሲቲዝን አሴምብሊ። ስለዚህ ከትሩስካንስ የወሰዱትን ሴኔት እንደ ሲቲዝን አሴምብሊ ያለውን ነገር የያዘ ነበር። ቱ ኤሌክትድ ኦፊሻልስ ኮልድ ኮንስልስ
head of the government በ ሮማን ሪፐብሊክ ጊዜ ካውንስልስ የሚባሉ ሁለት ሰዎች ይመረጣሉ። እነዚህ ሰዎች ናቸው መንግስቱን የሚመሩት። ግን እነዚህ ሰዎች ካውንስሎቹ ለአንድ አመት ብቻ ነው የሚያገለግሉት። ከታይ ግን the most powerful የሮማን ሪፐብሊክ powerful የሚባለው አካል ሴኔቱ ነው። The Senate was the most powerful government body of the Roman Republic. The Roman Republic በጣም powerful የሚባለው እሱ ነው። የተለያዩ ፎሬን ፖሊሲን በተመለከተ እንዲሁም ደግሞ ፋይናንስን ከገቨርንመንቱ ጋር የተያዙ ነገሮች ብዙውን የሚወስኑት ሴኔቶቹ ነበር። ሴናተሮቹ ግን unlike the councils they served for life, which means ሴናተሮቹ እስከ ሞት እስከሚሞቱ ድረስ ነው ሴናተር ሆነው የሚቀጥሉት ማለት ነው። ሌላኛው Roman citizens were divided into three classes. የሮማ citizensዎች በሶስት class ነበር የሚከፋፈሉት። እዚህ ጋር እንደምታዩት የመጀመሪያው patricians, equites እና plebeians ይባላሉ። ባጭሩ patricians የሚባሉት the oldest and richest ናቸው ወይም ደግሞ የመኳንንት ዘሮች ናቸው። all senators were patricians. ሁሉም ሴናተር ቀደም እንደነገርኳችሁ የሮማን ሪፐብሊክ ላይ ወሳኙ ቦታ የሴኔቱ ነው። ሴኔት ውስጥ የሚሰሩት ሴናተር ይባላሉ። ሴናተሮቹ እንዳለ የመኳንንት ዘር ወይም ደግሞ patrician ነበሩ። ሌላኛው equites የሚባሉት ደግሞ የመኳንን ዘር equites የሚባሉት ደግሞ የመኳንን ዘር ሳይሆኑ ግን ሀብታም የሆኑ ሰዎች ናቸው። እነዚህ rich የሆኑ ሰዎች ወይ መሬት ያላቸው ሰዎች ናቸው ወይ ደግሞ የቢዝነስ ያላቸው ሰዎች ናቸው። በመጨረሻም እታች የሚገኘው ማነው plebeians ናቸው። እነዚህ ordinary ሰዎች ናቸው። craftsmen የተለያዩ ጥበቦች የጥበብ ባለሙያዎች የሆኑ shopkeepers laborers which means የጉልበት ሰራተኞች እነዚህ ሁላ plebeians በሚባለው የሮማን ክላስ ውስጥ ነው የሚገኙት ማለት ነው። ስለዚህ የሮማን citizens በሶስት ክላስ ተከፋፍለው ነበር ማለት ነው። There were a huge number of slaves in the city of Rome itself. እና በጣም የሚገርመው በሮም ጊዜ ደግሞ ምን ነበር ባሪያዎች ነበሩ slaves ነበሩ። እና እነዚህ slaves የመጡት partly from Africa in the former territory of Carthage. Carthage የምትባል former territory አለች እዚህ ጋር እንደምትመለከቱት ካርቴጅ የምትገኘው እዚህ ጋር ነው ኖርዝ አፍሪካ ላይ ማለት ነው። እና ከዛም ስሌቭዎች ሮም መጥተው ያገለግላሉ። እና the slaves were used in Latifidia ወይም ደግሞ great land Latifidia የሚባል በጣም ሰፊ የሆነ የእርሻ ቦታ ላይ እነዚህ ስሌቭዎች እንደ ሌበረርነት እንደ አገልጋይነት ያገለግሉ ነበር ማለት ነው። እና ከዛም በተጨማሪ ያው slaves ሲባል የግድ ጥቁር መሆናቸው አይጠበቅባቸውም። ቀደም እንዳወራ ነው ሮማኖች ግሪክን ይዘው ነበር። ስለዚህ ግሪክን ሲይዙ እነዚህን ግሪካውያኖችንም እንደ slave ይጠቀማቸው ነበር። ግን skilled የሆኑትን እንደ manager እንደ accountant ይጠቀማቸዋል። skilled ያልሆኑትን ደግሞ እንደ laborer ወይም ደግሞ እንደ ጉልበት ሰራተኛ ነው የሚጠቀሙባቸው ማለት ነውና ስለ slaves እናወራ slave owners had complete power over their slaves. የስሌቭ ባለቤቶቹ ባሪያዎቻቸው ላይ completely መብት አላቸው even up to killing them እስከ መግደል ድረስ መብት ነበራቸውና በዚህ ምክንያት there was no chance of revolt. ስሌቮች ብዙ ጊዜ አያመጹም ነበር። በተለይ ደግሞ ስፓርታከስ ካመጸ በኋላና የስፓርታከስ ተከታዮች ከተገደሉ በኋላ ሰው ባጭሩ የስፓርታከስን ታሪክ ስነግራችሁ ስፓርታከስ ያው በጀመሪያ ሚሊተሪ ውስጥ ነበር የሚያገለግለው። ከዛ በኋላ አመልጦ ወጣ። ከሚሊተሪ አውት አመልጦ ሲወጣ ተያዘ እና ለስሌቨሪ ተዳረገ ማለት ነው ተሸጠ። የገዛው እሱን ስፓርታከስን የገዛው ሰውዬ ግላዲያተር የሚባል ስኩል ነበረውና ግላዲያተር የሚባለው ባኒሽንት ሮም ጊዜ ምንድነው እንደ ስታዲየም ነገር ያስቀምጡና ሰዎችን እነዚህ የተያዙትን ስሌቮች እርስ በርሳቸው እንዲገዳደሉ ያደርጓቸዋልና ስፓርታከስ እንደ ግላዲያተር ሆኖ እዛ ቦታ ላይ ሲገዳደል ምናምን ነበር። አፍተር ኤዋይል ግን ሲሰለቸው በ73 ቢሲ እዚህ ጋር እንደተጠቀሰው በ73 ቢሲ አምልጦ ከጓደኞቹ ጋር አምልጦ ይወጣል ከግላዲያተር ስኩል ዜን አምልጦ ስሌቭ ሪቮልት ይጀምራል ወይም ደግሞ የባሪያዎችን አመጽ። ብዙ ስሌቮች ይከተሉታል። አት 1 ፖይንት እስከ 120 ሺህ ስሌቮች ድረስ ሚሊተሪ ሰብስቦ ይዋጋ ነበር ማለት ነው ከሮማን እና ለመጀመሪያ ጊዜ ሮማኖችን ቻሌንጅ ያደረገ ስሌቭ ሪቮልት ነበር ማለት ነውና ብዙዎቹን የሮማን ሚሊተሪዎች ያሸነፈ መጨረሻ ላይ እስከሚሞትበት ሞመንት ድረስ ማለት ነው። ያው መጨረሻ ላይ ታሪኩን አላብዛባችሁ እንጂ መጨረሻ ላይ ሲሞት ምንድነው እሱና አብሮት ከግላዲያተር ስኩል የወጣው ጓደኛው
ባይዲያ ይለያያሉ። የተለያዩበት ምክንያት ምንድነው? ጓደኛው የተወሰነ ሚሊተሪውን ይዞ ጓደኛው የሚፈልገው ዋናውን የሮማን ኢምፓየር ሴንትራሊ የሚገኘውን አታክ ማድረግ ነው። ምክንያቱም ጉልበታቸው እየጨመረ ሲመጣ ያንንም አታክ ማድረግ እንችላለን ብሎ አስቦ ነበር። ግን ስፓርታከስ ደግሞ የሱ አይዲያ እነዚህን ስሌቮች ይዞ ከሮም መውጣት ነበረ። ስለዚህ ጓደኛው ሄደ ወደ ሮም ሴንተር አታክ ለማድረግ፣ ተሸነፈ፣ ተገደለ። ስፓርታከስ ደግሞ በተቻለው መጠን ይዞ ለመውጣት ተዋጋ። ግን በሁሉም በኩል ተከቦ ያው ሞተ ማለት ነው። እና ምንድነው እዚህ ጋር የሚለው the captured slaves were crucified all along the main road of Rome to Capua ነው ኩፓ ብቻ። ልክ የስሌቭ የስፓርታከስ ጋር አብረው ሲዋጉ የነበሩ ስሌቮች ሲገኙ ከአንድ ከቅድም ካወራውላችሁ ከሮም እስከ ኩፓ ድረስ ባለው ቦታ ላይ እንደዚህ ነው። ወደ 5000 የሚደርሱትን ስሌቮች ሰቅለው ነው የገደሏቸው። እነ ሮማን ኢምፓየሮች መቀጣጫ እንዲሆኑ ስሌቮች ሁለተኛ እንዳያመጹ ለማድረግ በዚህ ሌቭል ነው የቀጧቸው ማለት ነው። እና እዚህ ጋር የምታዩት ደግሞ ፔንቲንግ ስፓርታከስ እግሩን ከተመታ በኋላ እስከ መጨረሻው ሞመንት ድረስ ሲዋጋ የነበረውን ለማሳየት ነው ማለት ነው። ኤኒዌይ the only real hope for slaves was for his or her master to set the slave free. ስለዚህ ስሌቮች ያላቸው አንድ አማራጭ ማስተራቸው ጥሩ ስሌቭ ከሆኑ ወይም ደግሞ ጥሩ ሰራተኛ ናቸው ካለ እነሱን ለማበረታታት ሲል ማኑሚሽን የሚባል ሌተር ይሰጣቸዋል። which means ነጻነታቸውን ያገኛሉ ማለት ነው። ይሄ የሚሰጠው ብዙ ጊዜ ግን ለስኪል ለሆኑ ስሌቮች ነው። እና እዚህ ጋር የምትመለከቱት የማኑሚሽን ሌተር ነው ማለት ነው። እዚህ ጋር የምትመለከቱት የማኑሚሽን ሌተር ነው ማለት ነው። ሶ ወደ ቀጣይ ፓርት ስንሄድ ስለ ሮም ኤክስፓንሽን ነው የምናወራው፣ ሮም አሰፋፋን ነው የምናወራው። እና ሮምን ለየት የሚያደርጋት ሮም ኦፈርድ ኤ ፕሮቴክሽን ኤንድ ሰርቴን ፕሪቪሌጅ ኦፍ ሮማን ሲቲዝንሺፕ ቱ አን አርሚ ዊዝ ሶልጀርስ ኢን ሪተርን ዘ ኮንኩዌርድ ሲቲ ሰፕላይድ ዘ ሮም አርሚ ዊዝ ሶልጀርስ። ሮም ብዙ ጊዜ አታክ ሲያደርጉ በምክንያት ነው አታክ የሚያደርጉት። እና ምንድን ነው የሚያደርጉት? ይዟችሁ ከነሱ ጋር በሰላም ከገባችሁ ያው ሲቲዝንሺፕ ለህዝባችሁ ይሰጧችኋል። ኢን ሪተርን እናንተ ለሮማን አርሚ የራሳችሁን ወታደሮች አወጣታችሁ ትሰጣላችሁ። በዚህ መሰረት ነው ሮም እያደገች የመጣችሁ። እና ባይ 2070 ቢሲ ሮም ኮንትሮል ሞስት ኦፍ ኢታሊ ዳይሬክትሊ ኦር ኢንዳይሬክትሊ። በ270 ቢሲ አብዛኛውን የኢታሊን ክፍል ሮም ኢምፓየር ተቆጣጥሮት ነበር። ሮም ለመጀመሪያ ጊዜ አታክ ያደረገችው ካርቴጅን ነው። ካርቴጅን ቅድም ያሳዩዋችሁን ዲስትሮይ ያደረገች ማለት ነው። ከዛ ባይ ዘ ኤንድ ኦፍ ፈርስት ሴንቸሪ ቢሲ የመጀመሪያው ሴንቸሪ ቢሲ የፈርስት ሴንቸሪ ቢሲ ሊያልቅ ሲል ሮም ኮንትሮል ዘ ሆል ኦፍ ዘ ላንድ አራውንድ ሜዲትራኒያን ሲ ኢን ግሬት ኢምፓየር። ስለዚህ በፈርስት ሴንቸሪ ቢሲ ላይ አብዛኛውን የሜዲትራኒያን ሲና ሜዲትራኒያን ሲ ላይ ያሉትን ተቆጣጥራ ትልቅ ኢምፓየር መስርታ ነበር ሮም ማለት ነው። ሶ ኮንፍሊክት ፎር ፓወር ሮም ውስጥ ከባድ የሆነ የፓወር ኮንፍሊክት ነበር። ይሄ ለምን እንደተፈጠረ በአጭሩ ነግራችኋለሁ። ሶ ቀደም እንዳወራነው የሮም ትልቁ ክፍል ሴኔቱ ነው። ከዛ በኋላ በላይ ግን ካውንስሎቹ አሉ። ሁለት ካውንስሎች በየአመቱ አንድ አመት ብቻ የሚያገለግሉ ካውንስሎች ይኖራሉ። እና ሞስት ፓወርፉሉ ሴኔቱ ነው። ግን ምን ተፈጠረ? ጁልየስ ሲዛር የሚባል በጣም ፌመስ የሮም መሪ ነበር ማለት ነው። እና ጁልየስ ሲዛር ካውንስል ሆኖ አገልግሎ ነበር። ከዛ በኋላ ወጥቶ እንደገና ተመልሶ ነው ወደ ሮም ስልጣኑን የያዘው። እና ብዙዎቹ ሴናተሮች ወይም ደግሞ ሴኔቶቹ ምን ብለው ይፈራሉ? ጁልየስ ሲዛር ከጊዜ በኋላ ራሱን ንጉስ ያደርጋል። ምን ይላል? ኤ ግሩፕ ኦፍ ሴናተርስ ሁ ፊርድ ዛት ሲዛር ወዝ አባውት ቱ ሜክ ሂምሰልፍ ኪንግ አሳሲኔትድ ሂም ኢን 444 ቢሲ። እና ጁልየስ ሲዛር ንጉስ ይሆናል ብለው ሲፈሩ ምን አደረጉ? አሳሲኔትድ አደረጉት ወይም ደግሞ ገደሉት። የገደሉት እንዴት ነው? እዛው ሴናተር ውስጥ ጠርተውት ልክ ለሚቲንግ ሲመጣ ወደ 20 ምናምን የሚደርሱ ሴናተሮች ወይም ደግሞ የሴኔቱ አባላቶች በጩቤ ወቅተው ነው እዛው የገደሉት ማለት ነው። እና ጁልየስ ሲዛር ሞተ። ልክ ጁልየስ ሲዛር ሲሞት በዚህ ቂም የያዙ ሁለት አካላቶች አሉ። አንደኛው ማወቅ ያለባችሁ ኦክታቪያን ይባላል። ኦክታቪያን ኤንድ ማርክ አንቶኒ። ኦክታቪያን የምንለው የጁልየስ ሲዛር ዘመድ ሆኖ ጁልየስ ሲዛር ወራሽ ነክ ብሎ የሾመው ሰው ነው ኦክታቪያን የሚባለው ማለት ነው። እና አዶፕትድ ነው ያደረገው። ትክክለኛ ልጁ አይደለም፣ ዳይሬክት ልጁ አይደለም፣ ግን አዶፕት አድርጎት
ወራሽ ነ ስላለው ኦክታቪያን በዚህ ተናዷል በማን በጁሊየስ ሲዛር መሞት ቀጣይ ደግሞ ማርክ አንቶኒ የሚባል የጁሊየስ ሲዛር ቀኝ እጅ የሚባል ጀነራል የጦር ጀነራል ነበርና ማርክ አንቶኒና ኦክታቪያን በጁሊየስ ሲዛር በሴኔተሮቹ መገደል በጣም ተናደዱ ሶ ምን አደረጉ ዘ አቬንጅድ ሲዛር መርደረርስ ሲዛርን የገደሉትን ሴናተሮች ሚሊተሪያቸውን እየመሩ ሄደው ሁለቱም ምን አረጋቸው ሴናተሮቹን ገደሉ ከገደሉ በኋላ ያው ዋናው የሮማን ሪፐብሊክ ሴናተሮቹ ተገደሉ ማለት ነው ስለዚህ ሮማን ሪፐብሊክ እዚህ ጋር ያበቃና ወደ ኢምፓየርነት እየተቀየረ መጣ ማለት ነውና እዚህ ጋር ፖይንት ማድረግ አለባችሁ ምንድነው then divided power between themselves ኦክታቪያን እና ማርክ አንቶኒ ሮማንን ለሁለት ከፍለው በራሳቸው ማስተዳደር ጀመሩ ማለት ነው then octavian and antony then fought each other for control of rome antony sought to the support of cleopatra መጨረሻ ላይ octavian እና antony እርስ በርታቸው መዋጋት ጀመሩ ለምን መዋጋት ጀመሩ ጥሩ ጥያቄ መዋጋት የጀመሩበት ምክንያት ምንድነው octavian ቀደም እንዳወራ ነው የ julius caesar ትክክለኛ ልጅ አይደለም adopted የሆነ ልጅ ነው julius caesar ከዚህ በፊት ከክሊዮፓትራ ከመትባል ከኪን ኦፍ ኢጂፕት የኢጂፕት ንግስት ጋር ሪሌሽንሺፕ ነበረውና በዚህ ሪሌሽንሺፕ አንድ ልጅ ወልዷል ሲዛሪዮን የሚባል ልጅ ነበረውና ይሄ ልጅ የክሊዮፓትራ ለጁሊየስ ሲዛር ወለደችው ስለዚህ ትክክለኛው በደም ለጁሊየስ ሲዛር ሪሌትድ የሚያደርገው የክሊዮፓትራ ልጅ ነው ግን ያው ጁሊየስ ሲዛር ሞተ ማለት ነው እና ክሊዮፓትራ ደግሞ ኪን ኦፍ ኢጂፕት ነች አሌክዛንድሪያ ላይ አሌክዛንድሪያ ማለት በዛ ጊዜ የኢጂፕት ካፒታል ሲቲ ነች ሶ አሌክዛንድሪያ ላይ በጣም የነገሰች ንግስት ነችና እቺ ንግስት ክሊዮፓትራ ከማርክ አንቶኒ ጋር የፍቅር ሪሌሽንሺፕ ነበራትና ማርክ አንቶኒ ደግሞ እንደነገርኳችሁ ከጁሊየስ ሲዛር ሞት በኋላ የሮምን ግማሹን እያስተዳደረ ነበር እና አስቡት ከኦክታቪያን አንጻር ኦክታቪያንን ሆናችሁ ስታስቡት አንደኛ ክሊዮፓትራ የንጉሱ ትክክለኛ ልጅ አላት ሁለተኛ ደግሞ እዚህ ጋር ከማርክ አንቶኒ ጋር ሪሌሽንሺፕ እየፈጠረች ነው ስለዚህ ኦክታቪያን ይሄን አልፈለገም ስለዚህ ምን አደረገ ማርክ አንቶኒን ምን አለው እህቱን እንዲያገባ አደረገው ማርክ አንቶኒ የኦክታቪያንን እህት አገባና ሶስት ልጆች ሁላ ወለደ ማለት ነውና ከክሊዮፓትራ ጋር ያለውን ሪሌሽንሺፕ ለሶስት አመታት አቆሙ ማለት ነው። ከዛ በኋላ ምንድነው የሆነው? ማርክ አንቶኒ ስቲል ከክሊዮፓትራ ጋር ያለው ሪሌሽንሺፕ ማቆም ስላልቻለ ወደ ክሊዮፓትራ መጠጋት ጀመረ። መጨረሻ ላይ የሆነ ሲቲ ላይ ሆነው ክሊዮፓትራና አንቶኒ አንድ ላይ መሆናቸውን አሳወቁ። ይሄን ሲያሳወቁ ቀጥታ ኦክታቪያን ምንድነው ያደረገው? ክሊዮፓትራ ላይ ጦርነት ነው ያወጀው ማለት ነው። ስለዚህ እዚህ ጋር ወደ ታሪኩ ስንመጣ ምንድነው አንቶኒ ሳውት ዘ ሰፖርት ኦፍ ክሊዮፓትራ ማርክ አንቶኒ ክሊዮፓትራን ሄዶ አግዥኛላት መተጋገዝ ጀመሩ ማንን ለማሸነፍ ኦክታቪያንን ለማሸነፍ ግን ኦክታቪያን ዲፊትድ አንቶኒ ኤንድ ክሊዮፓትራ ኦክታቪያን ይሄ እዚህ ጋር የምትመለከቱት የኦክታቪያን ሀውልት ነው ሁለቱንም ነው ያሸነፋቸው ሲያሸንፋቸው ምንድነው ያደረገው አንደኛ ቀጥታ ወደ አሌክዛንድሪያ ሲመጣ የኢጂፕትን ለመቆጣጠር ሲመጣ ያው ማርክ አንቶኒ መሸነፉን ሲሰማ ምንድነው የሆነው ባጭሩ ክሊዮፓትራ እንደሞተች ለማርክ አንቶኒ ደረሰውና ማርክ አንቶኒ ክሊዮፓትራ ሞታለች የሚል የተሳሳተ መረጃ ነው የደረሰው በርግጥ ሞታለች የሚለውን ሲሰማ ራሱን በጩቤ ይወጋል እዚህ ምስል ላይ በጩቤ ወክቶ ክሊዮፓትራ ወደ ነበረችበት ቦታ እንዲልኩት ይጠይቃል ሲደርስ ግን ያው ክሊዮፓትራ አልሞተችም ነበር እዚህ ጋር ምስሉ ላይ ፔንቲንጉ ላይ እንደምትመለከቱት ማርክ አንቶኒ በጩቤ ተወቅቶ በክሊዮፓትራ እጅ ላይ ሆኖ ነው የሚታየውና ያው ማርክ አንቶኒ በደም ፈሶ መጨረሻ ላይ ይሞታል ክሊዮፓትራን በጣም ታዝናለች የምር ነበር የሚዋደዱትና ከ9 ቀን በኋላ ማርክ አንቶኒ ከሞተ ከ9 ቀን በኋላ ክሊዮፓትራም ራሷን አጥፍታ ትሞታለችና ሁለቱም የሞቱት ኦክታቪያን ገሏቸው አይደለም ያው ኦክታቪያን ጦርነት ዲክላይ አደረገው ክሊዮፓትራ ላይ ነበር ምክንያቱም ሲዛሪዮን የሚባለው ልጅ የጁሊየስ ሲዛር ቀጥተኛ ልጅ ስለሆነ እሱን ስለማይፈልግ እሷ ላይ ጦርነት አወጀ አብሮ ያው ማርክ አንቶኒ እሷ የሞተች መስሎት ቀድሞ ራሱን አጠፋ ከዛ ክሊዮፓትራ ከ9 ቀን በኋላ ራሷን አጠፍታ ሞተች እና በአጠቃላይ ኦክታቪያን ነገሰ ማለት ነውና ኦክታቪያን ሲነክስ ዘ ፈርስት ኢምፔሪየር ሆነ
which means Roman Republic አቁሞ the first emperor ሆነ ስሙንም ማን ብሎ ቀየረው Augustus Caesar ተብሎ ስሙን ቀየረው ማለት ነውና Augustus Caesar ተብሎ ስሙን ተቀየረ በጣም በሚያሳዝን ሁኔታ ግን Augustus Caesar የደበረኝ ምንድነው የክሊዮፓትራን ልጅ ከጁሊየስ ሲዛር የወለደችውን ሲዛሪዮንን አፍገድሎታል በ17 አመቱ ነው ያስገደለውና ያው በቃ Augustus Caesar ከዛ በኋላ ንጉስ ሆኖ የሮማን ተቀጣ መሪ ሆነ ማለት ነውና ስቶሪ ምንድነው የሚለው Augustus avoided a title of emperor emperor የሚለውን ብዙ ጊዜ አይፈልገውም ራሱን ምን ብሎ ነው የሚጠራው principes ወይም ደግሞ first season ብሎ ነበር የሚጠራው ከዛ በኋላ pax roma የሚል ነገር ሮማና የሚለው ጊዜ ጀመረ the region of Augustus marked the beginning of a long period of stability which became known as pax romana እና pax romana የምንለው ልክ Augustus መሪ ከሆነበት ጊዜ ጀምሮ በጣም ሰላምና የሮማ ኤክስፓንሽን የሮማ ስቴቢሊቲ ጊዜ ነበር እንዶ ምንድነው ካልቸራል ኢንተሌክቹዋል ኢንተሌክቹዋል አቺቭመንት ኢን ፕሮስ ብዙ ካልቸራል ኢንተሌክቹዋል አቺቭመንቶችን በዛ ጊዜ ነበሩ ምክንያቱም Augustus more borderዋን በደንብ አስጠብቆ አስ ኢምፔረር ይመራን ነበር እንዶም አንድ ፈን ፋክት ምነግራችሁ ምንድነው ኦገስት የምትለው መንዝ የተገኘው ከኦገስተስ ሲዛር ነው ማለት ነው በአጠቃላይ ፓክስ ሮማና ራሱ ማለት የላቲን ቃል ሲሆን ትርጉሙ ሮማን ፒስ የሮማኖች ሰላም ማለት ነው ሶ ባጭሩ የሮማንን ስንጨርሰው ምንድነው የሚለው በአጠቃላይ ሮሞች ሃይ ካልቸራል ኤንድ ኢንተሌክቹዋል አቺቭመንት የላቸውም እንደ ግሪኮች በጣም ብዙ ፍልስፎች ምናምን አልነበሯቸውም ግን በጣም አሪፍ አሪፍ የሚባሉ ሚሊታሪ ሮዶችን እንዲሁም ደግሞ የተለያዩ ታውኖችን ሲቲዎችን ቢልድ አድርገዋል ማለት ነው ሶ ስለ ኢንድ ኦፍ ሮም ስናወራ ያው ዘ ዌስት ሮም ኢምፓየር ግሩ ስቴድሊ ዊከር ዌስተርን ሮም በጣም እየደከመ መጣ ከዛ በኋላ በተለያዩ እንደ ቫንዳልስ የተለያዩ እንዲሁም ደግሞ የጀርመን ቺፍቴንስ መጣው በቃ አጠፉት only eastern rome byzantine empire ሆኖ ለተወሰነ ጊዜ ቆይቷል ማለት ነው በአጠቃላይ መጨረሻ ላይ የሚያወራው ስለ contribution ነው ስለ roman civilization contribution ነው ያው በህግ በጣም ትልቅ አስተዋጽኦ አድርገዋል እንዲሁም ደግሞ many legal systems The Latin remains the language of learned Europeans for over 1000 years. ያው ላቲንም የሚጠቀሙት ላንጉዌጅ ነበርና እንደ ፍሬንች፣ ኢታሊያን፣ ስፓኒሽ and other Romanian languages ራሱ የመጡት ከላቲን ነው ማለት ነውና በአጠቃላይ ስለ ሮም ሲቪላይዜሽን የምናወራው ይሄን ይመስላል ማለት ነው። Anyway, Christianity በሚቀጥለው ፓርት ላይ ሰራላችኋለሁ። አጠር ያለች ቪዲዮ ትሆናለች ስለ Christianity thank you subscribe ማድረጋችሁን አትርሱ ይሄንን ቪዲዮ ደግሞ ከቪዲዮው ስር ዲስክሪፕሽን አገኛላችሁ ከዛ ዲስክሪፕሽን ይሄንን PDF ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው አመሰግናለሁ